በትግራይ ክልል እየተካሄደ ያለው ህግን የማስከበር ዘመቻ በድል የተጠናቀቀ ቢሆንም ወንጀለኞችን ባልተራዘመ ጊዜ ውስጥ አድኖ የማያዝና ለህግ እንዲቀርቡ በማድረግ በኩል በክልሉ የህግ በላይነትንም ለማረጋገጥ እየተሰራ ያለው ስራ በምን ደረጃ ላይ እንደሚገኝ ማብራሪያ ቢሰጥ። ነገር ግን ኮንሰርኑ ይገባኛል። ባጭር ጊዜ ውስጥ ግን ጠቅላይ ሚኒስትሩም ክሊርሊ አቅጣጫ አስቀምጧል። ይሄ ቡድን ወደ ህግ መቅረቡ እንደማይቀር ህዝባችንም ለዚህ ተስፋ ሊኖረው እንደሚገባ ማንሳት ፈልጋለሁ። የሀገር መከላከያ ሰራዊት፣ የፌደራል ፖሊስ እና የክልሉ ልዩ ኃይል እዛው አካባቢ እያሉ እስከ ትላንትናው ሰዓት ድረስ የዜጎች ህይወት እያለፈ ዜጎች እየተፈናቀሉና ንብረት እየሞደመ መሆኑ ይታወቃል። ይሄንን የታጠቀ ሽፍታ ቡድን በገንዘብና በህገወጥ መሳሪያ እየደገፈ ያለው የትነግ ጁንታ ቡድን መሆኑ በግልጽ ይታወቃል። አሁንም ህዝቡ ወደ ቀደመ ህይወቱ ተመልሶ ሰላም እንዲያገኝ በሰላም ሚኒስቴርና በአገር መከላከያ ሚኒስቴር በኩል ምን የተደረገ ዝግጅት አለ ማብራሪያ ቢሰጥበት። መሰረታዊ የግጭቱ ሶርስ ምንጭ ከመሰረቱ ጁንታው ስለሆነ ጁንታው ሲወገድ ህግጭት እየቀነሰ ይሄዳል። ሙሉ በሙሉ ላይጠፋችኋል። ከዛ የቀረው ደግሞ ከበጣም ኮምፕሬንሲቭ በሆነ አፕሮች በደንብ በተቀናጀ መንገድ ከተሰራ ግጭቶቹ ሙሉ በሙሉ ይወገዳሉ ማለት አሳባለኝ። አብዛኞቹ ግጭቶችና ሁከቶች ደግሞ የሰላምና የደህንነት ተቋማት ሪፎርም ከተደረጉ በኋላ የተፈጸሙ እንደሆነ ይታወቃል። ስለሆነም በዚህ በኩል ለምን ውጤታማ ስራ መስራት አልተቻለም? ወደፊትስ የቅድመ መረጃና የደህንነት ዘርፉን ለማጠናከር የህዝብና የሀገር ደህንነት እና ሰላም ለመጠበቅ ምን የታሰበ ነገር አለ ቢብራራ? የመረጃ ምናሰባስብበት ስርዓት የምን ተነተንበት ስርዓትና ምን ተጠቀምበትን ስርዓት ለወደፊት በደንብ ማየትን ይጠይቃል። ይሄ አንዱ የተቋማዊ ሪፎርም አካል ነው። በዚህ ዙሪያ በቀጣይ ማሻሻያ እናደርጋለን ብዬ ወስዳለሁ። ጠቅላይ ሚኒስትራችን ምክር ቤታችን አባላት ላነሷቸው ጥያቄዎች ምላሽ በሰጡበት ወቅት የወቅቱን የጸጥታ ሁኔታ አስመልክተው በሰጡት ምላሽ ላይ ወጣቱ ትውልድ ሀገሩን የሚወድ ቢሆንም በውትድርና ስራ ተሰማርቶ ለማገልገል በሚደረግ ምልመላ ላይ ለመሳተፍ ያለው ፈቃደኝነት አነስተኛ እንደሆነ ባጽንኦት አንስተዋል። የዚህ ችግር መንስኤው ምንድነው? እንደውም ደግሞ መፍትሄውስ ምን ሊሆን ይችላል? የጥፋት ቡድኖች ደግሞ ይሄ ተቋም በጣም መሰረታውና ወሳኝ መሆኑን ስለሚያውቁት ይሰሩበታል። በቃ መከላከያን ኔጌቲቭሊ እንዲያዩት በመከላከያ ተቋም ውስጥ እንዳይሳተፍ ብዙ ቅስቀሳዎች ይደረጋሉ ከጥፋት ኃይሎች። ስለዚህ በሚፈለገው ደረጃ ወጣቱ እየተሳተፈ አይደለም። የችግሩ ምንጮች በደንብ በገንገማ ተለይቷል። በቀጣም እንዴት መፈታት እንዳለባቸው አቅጣጫ አስቀምጠል እና ልንሰራበታል። ለወደፊት እንዲህ አይነት ችግር እንዳይደገም በመከላከያ ተቋማዊ ግንባታ ላይ የሚደረገው ጥንቃቄ በሚመልኩ እየተሰራ እንደሆነ ማብራሪያ ብሰጥበት። ይሄ የህግ የማስከበር ጉዳይ በቀላል የሚታይ አይደለም። በአንድ በኩል ጁንታውን ከመሰረቱ እንድነቀል ያደረገ ኦፕሬሽን ነው። ሁለተኛ ደግሞ ከዚህ ሂደትም ብዙ የሚወሰዱ ትምህርቶች አሉ፣ የሚቀመሩ ለሀገር ግንባታ ለተቋም ግንባታ የሚጠቅሙ አሉ። ይሄንን በደንብ ዶክመንት እናደርጋለን፣ በዚያ አግባብ እንሰራለን የሚል ነው። የሚጠብቀንን ሰራዊት የሀገሪቱ ኢኮኖሚ አቅም በሚፈቅደው መሰረት የኑሮ ሁኔታውን ለማሻሻል ሰራዊቱ የሚገባውን ክብርና ሞገስ እንዲያገኝ ለማድረግ በሚኒስቴር መስሪያ ቤቱ ምን የታሰበ ነገር አለ? የሰራዊቱ ቤተሰብ ልጆች ተገቢውን ድጋፍና ትምህርት እንዲያገኙ ከግል ባለሀብቶች ምን ይጠበቃል ብለው ያስባሉ? በተለይም ሰራዊቱን የቤት ባለቤት ለማድረግ
በርካታ የጋራ መኖሪያ ቤቶች እየተገነቡ ናቸው። በርካታ የመኖሪያ ካምፖች እየተገነቡ ናቸው። ሆስፒታሎችንና የጤና አገልግሎቶችን ተደራሽ ለማድረግ በርካታ ስራዎች እየተሰሩ ሰራዊቱ አገልግሎቱን ጨርሶ በሚወጣበት ጊዜ ምኖርበት አካባቢ ላይ መረትን እንዲያገኝም በይገ ተደገፈ ስራም ተሰርቷል። በተልኳ ፈጻጸም ሂደት ውስጥ ሲሰዋም ደግሞ ለቤተሰቡ የሚደረጉ ነገሮች አሉ። ኢንፋክት ለሻሻለው የሚችሉ ማለት ነው። ስለዚህ በአጠቃላይ መንግስት የሰራውቱ ኑሮ የቤተሰቡ ኑሮ ለማሻሻል እየሰራ ያላቸው ስራዎች በርካታ ናቸው።